ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የሰዓቱን መረጃዎች ይዘናል። በወላይታ በተከሰተ የመሬት ናዳ 12 ሰዎች ሞቱ። በጀት ሊጨምር ነው። በጽኑ እስራት ተቀጡ። የኢኮኖሚ ማሻሻያውን ተከትሎ የመጣው የኑሮ ውድነት ነዋሪውን እያስጨነቀው ነው ተባለ። በደቡብ ኢትዮጵያ ክልል ወላይታ ዞን ባሉ ሁለት ወረዳዎች ዛሬ ሰኞ ሐምሌ 29 2016 በተከሰተ የመሬት ናዳ የ12 ሰዎች ህይወት ማለፉን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ አሳውቆኛል ሲል ኢትዮጵያ ኢንሳይደር የሚከተለውን ዘግቧል። በዞኑ በካው ካይሻ ወረዳ ጤፓ ቀበሌ በደረሰው አደጋ የሞቱ ሰዎች ቁጥር ሊጨምር እንደሚችልም መምሪያው ገልጿል። በጤፓ ቀበሌ የመሬት ናዳ አደጋ የደረሰው ከትላንት እሁድ ማታ ጀምሮ በአካባቢው በጣለው ከፍተኛ ዝናብ ምክንያት መሆኑን የዞኑ ኮሚኒኬሽን ጉዳዮች መምሪያ ባለሙያ ተናግረዋል። በቀበሌው ዛሬ ረፋድ 5 ሰዓት ገደማ በተከሰተው የመሬት መንሸራተት እስካሁን በተደረገ ፍለጋ የ11 ሰዎች አስክሬን መገኘቱን መምሪያው ባወጣው መግለጫ አመልክቷል። በተመሳሳይ ሁኔታ በወላይታ ዞን ኪንዶ ኮይሻ ወረዳ ማናራ ቀበሌ ዛሬ ጠዋት 2 ሰዓት ተኩል ገደማ በደረሰ የመሬት ናዳ የ13 ዓመት አዳጊ ህይወቷ ማለፉን የወረዳው ዋና አስተዳዳሪ አቶ ስምኦን ሳፓ ገልጸዋል። በአደጋው በአንዲት የ18 ዓመት ወጣት ላይ ከባድ ጉዳት መድረሱንም አክለዋል። በማናራ ቀበሌ የደረሰው የመሬት ናዳ በ80 የቆርቆሮ ቤቶች ላይ የመደርመስ አደጋ ማስከተሉንና በዚህ ምክንያት 100 የአካባቢው ነዋሪዎች ያለመጠለያ መቅረታቸውን አቶ ስምኦን አስረድተዋል። ነዋሪዎቹ ለጊዜው በቀበሌው ባለ ትምህርት ቤት ውስጥ እንዲጠለሉ መደረጉንም የኪንዶ ኮይሻ ወረዳ ዋና አስተዳዳሪ ጠቁመዋል። ምንጊዜ ሚዲያ በአደጋው ህይወታቸውን ባጡ ወገኖቻችን የተሰማውን ጥልቅ ሐዘን እየገለጸ ቤተሰብ ወዳጆቻቸውን ላጡ ሁሉ መጽናናትን ይመኛል። ከአንድ ሳምንት በፊት መንግስት አደረግኩት ያለውን የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ተከትሎ የውጭ ምንዛሪ በከፍተኛ መጠን እያሻቀበ መሆኑን ከዕለታዊ ምንዛሪ ተመን መረጃዎች ለመረዳት ችያለሁ ያለው አሻም ቲቪ ከአዲስ አበባ ውጪ ይህን ማሻሻያ በተመለከተ በስድስት የክልል ከተሞች የሚገኙ ነዋሪዎችን ማነጋገሩን ጠቅሶ የሚከተለውን ዘገባ አቅርቧል። የአፋር፣ ትግራይ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ አማራና ኦሮሚያ ክልል ነዋሪዎች በአካባቢያቸው ስላለው የገበያ ሁኔታ አስተያየታቸውን ሰጥተዋል። ሁሉም አስተያየት ሰጪዎች ለደህንነታቸው ሲባል ስማቸው እንዲጠቀስ ባለመፍቀዳቸው ይኸው ተደርጓል። አብዛኞቹ የክልል ነዋሪዎች በሰጡት አስተያየት በተለይም መሰረታዊ በሚባሉ እንደ ዘይት፣ እንጀራና አትክልት ላይ ከ50% በላይ የዋጋ ጭማሪ ታይቷል። በትግራይ ክልል መዲና መቀሌ የምንዛሪ ጭማሪው ከተሰማ በኋላ ነጋዴው እቃ እየደበቀ ነው። አንዳንድ ሱቆች ቀደም ብሎ 1050 ብር ይሸጥ የነበረ ባለ 5 ሊትር ዘይት የ650 ጭማሪ በማሳየት ወደ 1700 ከፍ እንዳደረጉት አንድ የመቀሌ ከተማ ነዋሪ በምሬት ተናግረዋል። ከዚህም አልፎ ጤፍ የለም፣ ነዳጅ የለም፣ ሁሉንም ነገር የለም እያሉን ነው። ነዋሪው የከፋ ችግር ውስጥ ገብቷል ይላሉ። በዚሁ ትግራይ ክልል አድዋ ከተማም ተመሳሳይ ችግር መኖሩን አሻም አረጋግጧል። በአፋር ክልል ዋና ከተማ ሰመራና አሳይታን ጨምሮ የአንድ እንጀራ ዋጋ ላይ በአንድ ጊዜ የ10 ብር ጭማሪ ተደርጎብናል ሲሉ አማረዋል። በዚህም ከአንድ ሳምንት በፊት 25 ብር የነበረው በሳምንት ልዩነት እንጀራ 35 ብር መግባቱን አስረድተዋል። በተመሳሳይ የኢኮኖሚ ማሻሻያው ገና በሳምንቱ ነዋሪውን እያስጨነቀው ነው የሚሉት ደግሞ በደቡብ ኢትዮጵያ ክልል የወላይታ ዞን ነዋሪ የሆኑ አስተያየት ሰጪዎች ናቸው። የአንድ ሊትር ዘይት ከማሻሻያው በፊት 150 ብር ነበር ሲሉ ይጀምራሉ። በአንድ ሳምንት ጊዜ ውስጥ ግን 260 ብር ደርሷል ብለዋል። በአፋር ክልል የሚኖሩ ሌላ ነዋሪ ደግሞ የሁለት ወር የመንግስት ሰራተኛው ደሞዝ ጭራሽ አለመከፈሉን ጠቅሰው የችግሩን ስፋት ያስረዳሉ። ማሻሻያውን ተከትሎ በባህር ዳር ከተማ እንደ ዘይት፣ አትክልትና ጤፍ በመሳሰሉ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ ታይቷል። ለአብነትም ከማሻሻያው በፊት 40 ብር ሲሸጥ የነበረ የአንድ ኪሎ ቀይ ሽንኩርት ዋጋ ወደ 80 ብር ከፍ ማለቱን የከተማው ነዋሪ ተናግረዋል። የመንግስት የማክሮ ኢኮኖሚ ማሻሻያን ተከትሎ ምግብ ነክ በሆኑ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ አይተናል ያሉት ደግሞ ከኦሮሚያ ክልል ጅማ ከተማ አስተያየታቸውን የሰጡ ነዋሪ ናቸው። በተመሳሳይ በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ከተማ ማሻሻያውን መንግስት ይፋ ማድረጉን ተከትሎ ከፍተኛ የዋጋ ጭማሪ ባደረጉ ነጋዴዎች እና ሸቀጦችን ደብቀው
የለም ሲሉ በተገኙ ንግድ ቤቶች ላይ ክትትል ባደረገው እና ከህብረተሰቡ አገኘው ባለው ጥቆማ መሰረት እስከ ማሸግ የደረሰ እርምጃ መውሰዱን የወልቂጤ ከተማ ንግድና ኢንዱስትሪ ጽሕፈት ቤት ኃላፊ ሙባረክ ዘይኑ ገልጸዋል። በዚሁ ዞን ቡታጅራ የጎላ ሲሉ የጠሩት ጭማሪን በከተማው አለመመልከታቸውን የገለጹ አንድ የከተማው ነዋሪ ወደፊቱ ግን ያሰጋል ባይ ናቸው። መንግስት ግማሽ ትሪሊየን ብር ተጨማሪ በጀት ለተወካዮች ምክር ቤት ሊያቀርብ ነው። የፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ለህዝብ ተወካዮች ምክር ቤት እንደሚያቀርብ የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ ተናገሩ። ከዚህ ውስጥ 240 ቢሊዮን ብሩ ለማህበራዊ ድጋፍ የሚውል መሆኑን ዶክተር ኢዮብ ገልጸዋል። ሚኒስትር ዴታው ይህን የገለጹት የማክሮ ኢኮኖሚ ማሻሻያን በተመለከተ ለመንግስት ቅርበት ካለው ከፋና ብሮድካስቲንግ ኮርፖሬሽን ጋር ባደረጉት ቃለ ምልልስ ነው። እሁድ ሐምሌ 28 2016 ዓ.ም የተላለፈው 52 ደቂቃ ገደማ የፈጀ ቃለ ምልልስ ከአንድ ሳምንት በፊት ተግባራዊ መሆን የጀመረው የማክሮ ኢኮኖሚ ፕሮግራም ማሻሻያን የተመለከተ ሰፊ ማብራሪያ የተሰጠበት ነው። ሚኒስትር ዴታው በዚሁ ቃለ ምልልሳቸው ላይ ተጨማሪ በጀት ይዘን ወደ ፓርላማ እንመጣለን ብለዋል። መንግስት ተጨማሪ በጀት ለፓርላማ እንደሚያቀርብ የገንዘብ ሚኒስትሩ አቶ አህመድ ሽዴ ባለፈው ሳምንት ረቡዕ ሐምሌ 24 2016 ዓ.ም ለህዝብ ተወካዮች ምክር ቤት ተናግረው ነበር። አቶ አህመድ መንግስት ተጨማሪ በጀት እንደሚያውጅ የተናገሩት ምክር ቤቱ ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ የሰጠውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት ባጸደቀበት ወቅት ነው። ሚኒስትሩ በተጨማሪ በጀት መልክ የሚጸድቀው የገንዘብ ምንጭ ከመጥቀስ በስተቀር ምን ያህል ብር በተጨማሪ መልክ እንደሚጸድቅ ይፋ አላደረጉም ነበር። ነገር ግን የዘንድሮ በጀታችን በጣም ከፍተኛ ነው የሚሆነው ብለዋል። 1.5 ቢሊዮን ዶላር የዛሬ አንድ ወር በጀታችንን ስናውጅ ያልነበረ ገቢ ስለሆነ እንደገና ወደ ምክር ቤት መተን እናሳውጃለን ማለት ነው ያሉት አቶ አህመድ ከአይኤምኤፍ ከተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30% ለገንዘብ ሚኒስቴር ለበጀት ጥቅም የሚውል ነው ሲሉ የተጨማሪውን በጀት ምንጭ አብራርተው ነበር። አቶ አህመድ በዚህ ወቅት ገንዘብ ሚኒስቴር ይህንን ገንዘብ ስራ ላይ የሚያውለው በተጨማሪ በጀት መልክ ይኸው ምክር ቤት ሲያውጀው ብቻ ነው ሲሉ በአጽንኦት ተናግረው ነበር። ከሚኒስትሩ የፓርላማ ማብራሪያ ጥቂት ቀናት በኋላ ዶክተር ኢዮብ መንግስት በተጨማሪ በጀት መልክ የሚያቀርበውን የገንዘብ መጠን ይፋ አድርገዋል። የህዝብ ተወካዮች ምክር ቤት ከአንድ ወር በፊት 1 ትሪሊዮን ብር የሚጠጋ በጀት ማጽደቁን ያስታወሱት ዶክተር ኢዮብ አሁን ግን 551 ቢሊዮን አካባቢ የሚሆን ተጨማሪ በጀት ለምክር ቤቱ ይቀርባል ብለዋል። ይህ ተጨማሪ በጀት የፌዴራል መንግስቱን ሰኔ ወር መጨረሻ ላይ ያጸደቀውን የ2017 ዓ.ም በጀት 1.5 ትሪሊዮን ብር ገደማ ያደርሰዋል። ጭማሪው የሚጸድቅ ከሆነ የፌዴራል መንግስቱን ዓመታዊ በጀት ለመጀመሪያ ጊዜ ከአንድ ትሪሊዮን እንዲሻገር ያደርገዋል። ዶክተር ኢዮብ በተጨማሪ በጀት መልክ ለፓርላማ ከሚቀርበው ግማሽ ትሪሊዮን ብር ውስጥ 240 ቢሊዮን የሚሆነው ለማህበራዊ ድጋፍ፣ ለሴፍትኔት፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ የሚውል ነው ብለዋል። መንግስት ከወጪው በተጨማሪ የገቢ በጀቱንም ለህዝብ ተወካዮች ምክር ቤት አቅርቦ እንደሚያሳውጅ ዶክተር ኢዮብ ተናግረዋል። እንደ ሚኒስትር ዴታው ገለጻ 563 ቢሊዮን የነበረው የፌዴራል መንግስት ገቢ ተከልሶ 851 ቢሊዮን ይሆናል። ዶክተር ኢዮብ መንግስት ይሄ የሚሆነው ግን አንድም የታክስ መጠን ሳንጨምር ነው ሲሉ ተናግረዋል። ሚኒስትር ዴታው አክለውም ይህንን ስናደርግ ግን ተጨማሪ ታክስ በመጣል ወይም የታክስ ምጣኔ በመጨመር አይደለም መጨመር ያሰብነው ኢኮኖሚ ውስጥ ያለውን ዝንፈት በማስተካከል ነው ብለዋል። ታክስ ሳይከፍል ይከብር የነበረው ባለሀብት አሁን ቶሎ ወደ መስመር መግባት አለበት ያሉት ዶክተር ኢዮብ ይህንን የሚፈቅድ ነገር አይኖርም፣ ጠንካራ የሆነ ስራ ይሰራል ሲሉ በአጽንኦት ተናግረዋል። ዘገባው የቢቢሲ ነው። የመዋቅር ጥያቄን በኃይል ለማስመለስ በማሰብ ህገ ወጥ የጦር መሳሪያ በመታጠቅ በጸጥታ ኃይሎች ላይ ተኩስ በመክፈት 75 የፌዴራል እና የደቡብ ክልል የፖሊስ አባላትን በመግደል ወንጀል የተከሰሱ 31 ተከሳሾች በጽኑ እስራት ተቀጡ። በፌዴራል ከፍተኛ ፍርድ ቤት የአርባ ምንጭ ማዕከል ምድብ ችሎት ሐምሌ 29 ቀን 2016 ዓ.ም በሰጠው ውሳኔ ተከሳሾች ከ8 ዓመት እስከ ዕድሜ ልክ በሚደርስ ጽኑ እስራት እንዲቀጡ ወስኗል።
ሚያዝያ 9/2014 ዓ.ም በቀድሞ ደቡብ ክልል ደራሼ ልዩ ወረዳ ሆልቴ ቀበሌ ውስጥ ለጸጥታ ስራ የተሰማሩ የፖሊስ አባላትን በመክበብ ተኩስ ከፍተው 75 የፖሊስ አባላትን በመግደል ወንጀል ተጠርጥረው የተከሰሱት 30 ወንድና አንድ ሴት ጥፋተኛ መባላቸውን ችሎቱ ባስደመጠው ማስረጃ አረጋግጧል። ችሎቱ የቅጣት ውሳኔውን ባሳወቀበት ወቅት ተከሳሾቹ የመዋቅር ጥያቄያቸውን በኃይል ለማስመለስ በማሰብ ህገወጥ መንገድ በታጠቁት የጦር መሳሪያ ለጸጥታ ስራ በተሰማሩ የፖሊስ አባላት ላይ ተኩስ በመክፈት 75 የፌዴራልና የደቡብ ልዩ ልዩ ኃይልን በመግደል 8ቱን ማቁሰላቸውን ፖሊስ በማስረጃ አስደግፎ ለሚመለከተው የህግ አካል መላኩን የደቡብ ኢትዮጵያ ክልል ፖሊስ መርማሪ ኮማንደር ዘሪሁን ክፍሌ ገልጸዋል። የምርመራ መዝገቡ የደረሰው አቃቤ ህግ በ73 ተጠርጣሪዎች ላይ ክስ የመሰረተ መሆኑን የገለጹት የፌዴራል አቃቤ ህግ አብይ መረድ እጃቸው በተያዘ 31 ተከሳሾች ላይ ውሳኔ እንዲያገኙ ተደርጓል ብለዋል። ወንጀሉ ታስቦና ታቅዶ የተፈጸመ በመሆኑ ተጠርጣሪዎችን ለመያዝ ፈተና እንደነበር ገልጸው ያልተያዙትን በህግ ቁጥጥር ስር በመዋል የህግ ተጠያቂነት ለማስፈን ይሰራል ብለዋል። የ31ዱን ተከሳሾች የክስ መዝገብ የደረሰው የፌዴራሉ ከፍተኛ ፍርድ ቤት አርባ ምንጭ ማዕከል ችሎት ሐምሌ 29/2016 ዓ.ም በዋለው ችሎት ተከሳሾች በቀረበባቸው ክስ ጥፋተኛ ብሏቸዋል። በዚህም ጥይት በባጃጅ ሲያጓጉዝ ነበር የተባለ ተከሳሽን በ8 ዓመት ጽኑ እስራት ሲቀጣው፣ ሌሎች 30 ተከሳሾች የወንጀሉ ቀጥተኛ ተሳታፊ መሆናቸው በመረጋገጡ በእድሜ ልክ ጽኑ እስራት እንዲቀጡ ተወስኗል። ቅጣት የተላለፈባቸው ወንጀለኞች 30 ወንድና አንድ ሴት ናቸው። በዚህ ወንጀል ተጠርጥረው እጃቸው ያልተያዙትን ተከታትሎ በመያዝ የህግ ተጠያቂ እንዲሆኑ ለማስቻል እንደሚሰራ የክልሉ ፖሊስ ኮሚሽን አስታውቋል። ዘገባው የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ነው። የሐምሌ 29/2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።